የከፈልነውን መሥዋዕትነት እያሰብኩ አልቅሻለሁ ያለሁ ከኪነ ጥበብ ውጪ ጤናማ ሕይወት ያለ አይመስለኝም ይህን የተናገሩት አቶ አለባቸው ደሳለኝ ሀበሻ ይባላሉ አለባቸው ደሳለኝ ሀበሻ ከሀገራቸው ተሰደው ኑሯቸውን በሀገር እንግሊዝ ካደረጉ ሩብ ምዕት ዓመት አልፏቸዋል በቀድሞ የኢትዮጵያ ሰራዊት ውስጥ ከሬዲዮ ኦፕሬተርነት እስከ ጋዜጠኝነት ያገለገሉት እኚህ ግለሰብ የህወሀት ኢህአዴግ መንግስት ኢትዮጵያን መምራት በጀመረ ብዙም ባልቆዩ አመታት ነበር ከሀገራቸው የተሰደዱት በአውሮፓ ምድር የተዋጣላቸው ፎቶግራፈር ለመሆን የበቁት አቶ አለባቸው ደሳለኝ ሀበሻ ለሀገራቸው ኢትዮጵያ ያላቸው ልዩ ፍቅር ገልጸው አይጠግቡም ይህም ስሜታቸው ማይጨው ድረስ ዘምተው ከተሰዉት አያታቸው ሲወርድ ሲወራረድ የመጣ እንደሆነም በአስረጅነት የሚያቀርቡት እኚህ ሰው በስደት በኖሩባቸው አመታት በተለያዩ መንገዶች ከሀገር እንዲሸሹ የተደረጉ የኢትዮጵያን ቅርሶች በማሰባሰብ ስራ በስፋት ይታወቃሉ ለመሆኑ የቅርስ ባለውለታው የሚል ቅጽል የተሰጣቸው አቶ አለባቸው ደሳለኝ አበሻ ማን ናቸው ህይወታቸውስ ምን ይመስላል ስትል ጊዮን መጽሔት ሰፋ ያለ ቃለ ምልልስ አድርጋለች እኛም የቃለ ምልልሱን ሙሉ ክፍል በተከታታይ ወደ እናንተ በንባብ የምናስደምጣችሁ ይሆናል አብራችሁን እስከ ፍጻሜው ዝለቁ የጊዮን መጽሔት ቀዳሚ ጥያቄ በቅድሚያ ራስዎን ለአንባቢያን ቢያስተዋውቁልን አለባቸው ደሳለኝ ሀበሻ የተወለድኩት በቀድሞ ወሎ ክፍል አገር በየጁ አውራጃ በወልዲያ ከተማ ነው የመጀመሪያ ደረጃ ትምህርቴን በመልካም ቆሌ መለስተኛ ደረጃ ትምህርቴን በቴጌጣይቱ ብጡርና ና መዳንያ ለማጠቃላይ ሁለተኛ ደረጃ ትምህርት ቤት የተማርኩት እኔ አስራ አንዳ ክፍል እያለው በወቅቱ የኢትዮጵያ መንግስትም የልዩ ሀይ ወይም ስፔሻል ፎርስ ምልመላ ያደርግ ነበር እኔም አጋጣሚውን በመጠቀም ገና በ 16 ስድስት ዓመቴ ልዩ ሀይሉን ተቀላቀልኩ ስልጠናውንም በቀድሞ ሲዳሞ ክፍል ሀገር ቀጠልን በወቅቱ ሲዳሞ ክፍል ሀገር የሚባለው በጣም ሰፊ ነው ቦታው ለስልጠና ፈታኝና እጅግ ምቹ ነበር ምቹ ነበር ማለት ሰራዊቱን በብቃት ለማነጽ እንጂ ከፈታኝነት አንጻር አይደለም የስፔሻል ፎርስ ስልጠናው በጣም ከባድና የተለየም ነበር ስልጠናውን እያገባደድን እያለን ምጽዋ በሻእቢያ እጅ ልትወድቅ ነው በሚል ምክንያት ወታደራዊ ግዳጅ ተቀብለን ወደ ምጽዋ ዘመትን ምጽዋ እንደሄድን ሻእቢያ ወያኔ አየር ማረፊያውን ለመያዝ እየተረባረቡ ነበር እኛም ኤርፖርት እንደደረስን ከአውሮፕራን ወርድን በቀጥታ ወደ ውጊያው ነበር የገባ ነው የእኛ ስልጠና በአብዛኛው በከተማ ውጊያ ላይ መሰረት ያደረገ የእጅ በእጅ ውጊያ ነበር ይሄኛው ደግሞ የግረ ከፍተኛ ውጊያ ነው በዚያ ላይ የተግባር ውጊያ ለእኛ የመጀመሪያችን ነው ሻቢያና ወያኔ ደግሞ አካባቢውን በደንብ የሚያውቁ ከአየሩ ጋር የተላመዱ በውጊያውም ዘርፍ ብዙ ልምድ ያካበቱ ናቸው በዚህ ተልኳችን ውስጥ የኔ ሚና የሬዲዮ ኦፕሬተር መገናኛ ነበር በዚያ በቀለጠ ውጊያ ውስጥ የእኛ ኃይል ከባድ መሳሪያ ሽፋን እየሰጠን ወታደራዊ ስልት ተጠቅመን ወደ ጠላት ቀጠና ገባን የሬዲዮ ኦፕሬተሮቹ ከኔ ጋር አራት ነበር በመሀል ግን አንድ ባልደረባችን በጥይት ተመታና ህይወቱ አለፈ በዚህ መሀል የከባድ መሳሪያ ና የአየር ድብደባ ያለማቋረጥ ተካሄደ አብዛኛው እኛ ኃይልም ከጠላት ጋር አንገት አንገት ተናንቆ ሊላቀቅ ባለመቻሉ አብሮ ተመታ ከዚያ የተረፍ ነው በቀጠለው ውጊያ ውስጥ ግጥሚያችን በሳንጃና ና ብቻ ሆነ ይህን ትግል የምናደርገው ምጽዋን እንዳይዙ በተለይም ዋናውን የኢትዮጵያን የባህር ኃይል ቤዝ እንዳይቆጣጠሩ ና ወደቡ እንዳይዘጋ ለማድረግ ነበር በመሆኑም ውጊያው እየበረታ ሲመጣ ረዳት ጦር ሊደርስልን አልቻለም በዚህ ምክንያት ስልታዊ መፈግፈግ አድርገን የምጽዋ ወደብንና የባህር ኃይሉን የጦር ካምፓን እናስደፍርም በማለት አስር ወር ሙሉ በምሽግ ውስጥ በጨው ባህር ውስጥ ተከበን ነበር ያሳለፍ ነው ለአንድ ቀን እንኳን ያልተቋረጠ ውጊያ ሳናደርግ አንድ ኮዳ ውሃ ለ48 ሰዓታት እየተሰጠን ኮቾሮና ደረቅ ምግብ ብቻ እየተመገብን አስር ወር ሙሉ ጭው ያለ ሜዳ ላይ መሽገናል ከአስር ወር በኋላ 9 ኛ ሜካናይዝድ ብርጌድን ይዘው እነ ጀኔራል ካሳ ጨመዳ በመርከብ ደረሱልን ድንገተኛ ማጥቃት ከፍተን የሻቢያንና የውያኔን ሰራዊት በጨበጣ ውጊያ በሳንጃና በቦ ቦምብ ገጥመን የአስር ወር ከበባውን ምሽግ ሰብረን ወጣን ጊዮን መጽሔት ተከታዩን ጥያቄ ያስከተለች ውጊያው እጅግ ከባድ ነበር ማለት ነው አቶ አለባቸው ይመልሳሉ እውነት ነው ላ አስጨራሽ በነበረው የመጽዋ ጦርነት የከፈልነው መስዋዕትነት በደም ቀለም የተጻፈ ስለሆነ ወደፊት ትውልድና ታሪክ ይመረምሩታል የሚል ተስፋ አለኝ በዚያ የበረሃ ንዳድ የስፔሻል ፎርስ ጓደኞቼ በደም የተጨማለቀ አካላቸውን በከባድ መሳሪያ ባሩር የተቦደሰ ሰውነታቸውን ሀሩር የለበለበው ፊታቸውን በረሀብ የተጣበቀ አንጀታቸውን በውርጭና ባህሩ የተቃጠለ መላ አካላቸውን አሁን ድረስ አስታውሰው ከአእምሮ ሊጠፋ አይችልም ምናልባት ዛሬ በህይወት ተርፈው ይህንን ታሪክ ለማንበብ እድሉ የገጠማቸው የስፔሻል ፎርስ ጓደኞቼ ህያው ምስክሮች ናቸው ቀጣዩ የጊዮን መጽሄት ጥያቄ ምጽዋን ከጠላት ካስለቀቃችሁ በኋላ ቀጣዩ ግዳጃችሁ የት ነበር ብዙ ሰውስጥ ተጎዳባችሁ ምጽዋን ብቻ ሳይሆን አስመራ መንገድንም ከሻቢያ ማስለቀቅ ነበረብን አምስት መቶ ሆነን ከዘመት ነው የስፔሻል ፎርስ አባላት ውስጥ የተረፍ ነው በመቶዎች የምንቆጠር ብቻ ነን የቀረነው ከሰላስት ሶስተኛ እግረኛ ብርጌድ ጋር ተደርበን የአስመራ መጽዋ መንገድን ከጠላት ነጻ አድርገን ከፈት ነው ቀጣይ ጉዳጃችን ደግሞ አስመራ ውስጥ በጥበቃ ላይ የነበረውን የአየር ወለድ ግዳጅ ተረክበን በተንቀሳቃሽ ወታደራዊ ጂፕ መኪኖች ላይ በመሆን የከተማዋን አጠቃላይ ደህንነት መጠበቅ ነው በተጨማሪም አስመራ ውስጥ የሚገኙትን ከፍተኛ የመንግስት ባለስልጣኖችን የማጀብ ኃላፊነትም የኛው ነበር ያንቴ የስራ ድርሻ በወቅቱ ምን ነበረ እንደ ነገርኩ የእኔ የስራ ድርሻ ሬዲዮ መገናኛ በመሆኔ ከከፍተኛ የጦር አዛዦቹ የሚሰጡኝን ወታደራዊ ግዳጆች ለሚመለከታቸው አዛዦች ጠላት እንዳይሰማ በመመስጠር ማስተላለፍ ነው ነገር ግን የቀ ኮከብ ዘመቻ ሲጀመር የተለያየ ችሎታ ያለንን እየመረጡ አዲስ ምደባና ግዳጅ ተሰጠን አንተ ተመደብክ እኔ መጀመሪያ የሰሜን እዝ ሙዚቀኛ በሚባል ክፍል ውስጥ ተመደብኩ ለተወሰነ አመት ከሰራው በኋላ የሁለተኛ ቤታዊ ሰራዊት የፕሮፓጋንዳ እንቅስቀሳ ክፍል ውስጥ ተመደብኩ ከዚያስ የአንተ የስራ ድርሻ ምን ነበር የጀግናው ገድል በሚል ረስ የሚታወቀውን የስራዊቱን ገድል በሚዘግብ መጽሄትና ጋዜጣ ታላላቅ ጸሀፊዎች ከነበሩት ከነ ሻለቃ ክፍለ አቦቸር ሻለቃ አባይና አበራ ከነ ገበየው ዋለልኝ ላይ ሻለቃ ናቸው ከእነርሱ ጋር ተመደብኩ ሰራዊቱ በሚገኝባቸው ሁሉም ቦታዎች ከማዘ ጣቢያ እስከ መጨረሻው ምሽግ ድረስ እየዞርን የጀግኖችን ተጋድለው በጽሁፍ ስናዘጋጅ ነበር ላደረግኩትም ብቃት ያለው ወታደራዊ ግዳጅ ለበታች ሹሞች የሚሰጠውን ማዕረግ እስከ አምሳ ለቃ የማዕረግ እድገት ለእኔም ተሰጥቶኛል ከቀይ ኮከብ ዘመቻም በኋላ የሀረር ጦር ትምህርት ቤት ከ ያ በላይ ያሉትን አባላትን ፈተና ይፈትን ነበር እኔም ተፈትኝ በማለፍ አብሮኝ ሰራ ከነበረው ጓደኛ ከገበየው ዋልልኝ ጋር ወደ ሀረር ጦር ትምህርት ቤት ሄድኩ የጩ መኮንንነት ጊዜን ያሳለፍኩትም ሀረር ነው የስልጠናው ጊዜን በጣም ከባድ ነበር አንድ መኮንን እንዴት አድርጎ ወታደራዊ ግዳጅን መወጣት እንዳለበትና በስሮ የሚገኙትን ወታደሮቹን ለግዳጅ ማዘጋጀት እንደሚገባው የውጊያ ግዳጅ አፈጻጸም ነበር ትምህርቱ እንደነገርኩ ስልጠናው ከባድ ሲሆን የምትመራቸው ወታደሮች ህይወት በአንታ ያአምራር ብቃት ነው የሚወሰነው ስለዚህ ሀላፊነቱ ቀላል አይደለም ደረጃ ደረስክ በማዕረግ ደረጃ ሻምበል ለሆን የተወሰኑ ጊዜያቶች ሲቀሩኝ ነበር ወያኔዎች አዲስ አበባ የገቡት የስነ ጽሁፍ ፍላጎት ስ ነበረ አዎ በተማሪነቴ ዘመን የትምህርት ቤቱ ጋዜጠኛም ነበርኩ በትምህርት ቤት ውስጥ የተለያዩ መድረኮች ሲዘጋጁ የተለያዩ ጽሁፎችንና ቲያትሮችን አቅርብ ነበር በትምህርት ቤታችን ውስጥ የስነ ጽሁፍ ውድድርና ቲያትር ክበብም ነበረን ቦይ ስካውትም ነበርኩ እንደውም የቡድኑ መሪ ኔ ነኝ በትምህርት ቤታችን የተለያዩ ዝግጅቶች ላይ ግንባር ቀደም ተሳታፊ ነኝ በሚደረጉት ስፖርታዊ ውድድሮች ላይም ዜና ሰራለሁ በየሳምንቱ ሰኞ ሰኞ ሰልፍ ላይ የወጣው የስፖርት ዜና ማነብ ነበር ትምህርት ቤት ሲዘጋ በወላጆች ቀን ድንቅ ከሚባሉት ቲያትር ተጫዋቾችም አንዱ ነኝ እንግዲህ በልጅነቴ የጀመርኩት የጋዜጠኝነት ሙያ ጦር ሜዳ ውስጥ አድጎ መኮንን ኮንኩ በኋላም ጋዜጠኛ ሆንኩ አሁንም አለም አቀፍ ፎቶግራፈር ጋዜጠኛ ሆኜ በሙያው ቀጥዬበታለሁ የጊዮን መጽሄት ቀጣይ ጥያቄ በመኮንንነት ዘመን የነበረ ቆይታ ምን ይመስል ነበር አቶ አለባቸው ይመልሳል በመከላከያ ኮንስትራክሽን ሰርች ያለው የጦር ኃይሎች ሬዲዮ ፕሮግራም ጋዜጠኛ ሞኛ ያለው እንዲያውም የመጨረሻ ስራዬ የኢትዮጵያ ጦር ኃይሎች ጋዜጠኛ እንደነበርኩ ነው ግዳጅን የጨረስኩት አብዛኛው የሚጽፋቸው የጋዜጣ ስራዎች ነበሩ ወደ ሬዲዮ ስመጣ ደግሞ የሬዲዮ ስራዎች ውበታቸው የሚሆን አገላለጻቸው የተለየ ነው ለሬዲዮ ተብለው የሚዘጋጁ ናቸው በተለይ ትንሣኤ ኢትዮጵያዎች የሚል የጀግኖች ታሪክ ረቡ ምሽትና ውድ ፕሮግራም እየተዘጋጀ ለአድማጭ የሚደርሰውን ፕሮግራም የሚጽፈውን የነበርኩ አብዛኛው የጋዜጠኝነት ስራዬን የጀመርኩት አስመራ ነው በጀግኖች የህይወት ታሪክ ዙሪያ ነው። ጽፈው በነገራችን ላይ አባቴ አቶ ደሳለኝ ሀበሻ ነው የሚባሉት አያታችን አበሻ እግደው በማይጨው ጦርነት ጦር መርተው የሄዱና ለሀገራቸው ጦር ሜዳ ላይ የተሰዉ ናቸው አባቴን በማይጨው ጦርነት ገና በ 1 3ስት አመቱ ከአባቱ ጋር አብረ ነው የዘመተው አባቱ ጦር ሜዳ ላይ ሲሞቱበት የአበሻ እግደው ልጅ ነው ተብሎ በጣሊያኖች ታስሮ አዚናራ ጣሊያን ሀገር ለአምስት አመት ከታሰሩት ከሁለት መቶ ሰባ በላይ የሚዳርሱ ኢትዮጵያውያኖች ውስጥ አንዱ የኔ አባት ነበር ከኢጣሊያ የመጣው ከነጻነት መልስ ነው የአባቴ እህቶችም አርበኞች ነበሩ አባቴ አስራ አንድ እህቶች ነበሩት እኔም አምስት ቶች ነበሩኝ ለእናቴ አንድ ወንድ የስለት ልጅ ኔ ብቻ ነበርኩ በርግጥ ከሌላ የተወለደ አንድ ታላቅ ወንድም ነበረኝ በህይወት ግን የለም የአባት ሄቶችም ጀግና እርበኞች ነበሩ ብሬ አበሻ ሁሉ ሀገር አበሻ እና ዘውዲቱ አበሻ ይባላሉ እነዚህ ሄቶቹ ከአርበኞች ጋር ተቀላቅለው ከጥላት ሰራዊት ጋር ተፋልመዋል በአካባቢው የታወቁ ስለነበሩ በሞታቸው ጊዜም የተለያዩ ግጥሞች የተገጠመላቸው ነበሩ አይ ሰው አይ ሰው አይ ሰው በከንቱ ብሬ አበሻ ሞተች ሴቲቱ ወንዲቱ ሲባልላት ለአባቴ ደግሞ ወንዱ የወንዱ ልጅ ደሳለኝ ሀበሻ ራስ ተረግጦ ይመታል ትከሻ የጣሊያንን ባንዳ አሳጣው መድረሻ ይባልላቸው ነበር በነገራችን ላይ የጀግና ግጥም ለእነርሱ ብቻ ሳይሆን ለአበሻ ግደውም እጅግ በርካታ ግጥሞች ተገጥመውላቸው ነበር ጊዮን መጽሄት ጥያቄዋን ቀጠለች በማህበራዊ ሚዲያም ሆነ በጋዜጦች ላይ ትጽፍ አለባቸው ደሳለኝ ሀበሻ ትላለ ብዙ ሰው ሀበሻ የሚለው ቅጽል ስም ይመስላቸው ነበር ትክክለኛው የአያት ስም ነው ማለት ነው ትክክል ነው አበሻግደው የሚባሉት የማይጨው ዘማች አያቴ ናቸው እንደ ነገርኩ ማይጨው ዘምተው አልተመለሱም እዚያው የኢትዮጵያ እንዳር ድንበር ሲያስከብሩት ሰውተዋል አባቴም ለኢትዮጵያ ልዩ ፍቅር የነበራቸውና እስከሚሞቱ ድረስ ጠንካራ አቋም ነበራቸው መኖሪያ ቤታቸው የኢትዮጵያ ጀግኖች አልባሳቶች ጎራዴዎች ጋሻዎች ጦሮችና ሰይፎች ነበሯቸው ሳሎን ግርግዳቸው ላይ ነበር የሚሰቅሏቸው ጠንካራ የኦርቶዶክስ ሃይማኖተኛም ነበሩ በምንኖርበት ግቢያችን ውስጥ ስለ ማርያም የምትባል ቤተ ክርስቲያን ነበረቻቸው የአባቴ ነፍስ አባትና ቄሶች እየመጡ ሁድ ይጸልዩባል

ብዙ የቤት ሰራተኞችም ነበሩት ሁሉንም ግን ከእኛ አይለያቸውም ልጆቼ ነበር ይላቸው ድሀ ሲበደል አይወድም ወደ ከተማ ሲወጣ መሳሪያ በታጠቁ የግል ጠባቂዎቹ ታጅቦ ነው ይህም በወቅቱ ከጃኖይ ጋር ቅሬታ ውስጥ አስገብቷቸው ነበር ለመንግስት ያሰጋሉ ተብሎ ልዩ ክትትል የሚደረግባቸው ነበር አባቴ ግን በነገሩ ሁልጊዜ የሚገረሙ ስለነበረ ኢትዮጵያ አፌለሻ ይሉ ስለነበረ ከሞቱም በኋላ እስከዛሬ ድረስ የሚያውቋቸው ትልልቅ ሰዎች ኢትዮጵያ አፌለሽ አትናገር ያሉ ደሳለኛ በሻ እየተባለ መታወሻቸው ሆኗል ይም ድምፀ ያያለ መስፍን ስለ አባቴ ሲነግረኝ አፌን ያስከፍተኛል በደንብ ነው የሚያውቃቸው በጥቅሉ አባቴ ለሀገራቸው ብዙ የሰሩና ብዙ ነገር የሰሩ ስለነበሩ እስካሁን ድረስ በተወለድንበት አካባቢ ያሉት ትልልቅ ሰዎች በክብር ያስታውሷቸዋል ለእኔም ለእህቶቼም በህዝቡ ስም ደብዳቤ ይልኩልናል የአባቴን ግቢ በሙሉ ለቤተ ክርስቲያን መስሪያ እንድንሰጣቸው ጠይቀውን በስጦታ አበርክተንላቸዋል። ቤተ ክርስቲያኑንም እንዲያሰሩበት ገንዘብ አሰባስ በንልከንላቸው ሰርተው ጨርሰው እየተገለገሉበት ነው በስንት አመታቸው አረፉ አባቴ ሲያርፉ እኔ ልጅ ነኝ ወደ 60 አመት ይሆናቸዋል ነገር ግን በልጅነት አምሮ የተቀረጸ በመሆኑ ሁሉንም አስተውተዋል በትክክል የሞቱበት ቀንና መተምረቱን እህት መዝግብ አስቀምጠዋለች። የጊዮን መጽሔት ቀጣይ ጥያቄ የህዋት መንግስት ሀገሪቱን ሲቆጣጠር ምን ስቤ ይተፈጠረብህ በወቅቱ ነበርክ አለባቸው ይቀጥላል ከባድ ጥያቄ ነው ወያኔ ሀገሪቱ ሲቆጣጠር በወቅቱ የጦር ኃይሉ ሬዲዮ ፕሮግራም አዘጋጅ የነበረው አቶ ሲሳይ ታደሰ ጋር በመሆን ለፕሮግራም ስራዎች ክፍል ሀገር ሄደን አሰብ ነበርኩ ምጽዋ በሻቢያ መያዟን የሰማሁትም እዚያ ሆኜ ነው እጅግ በጣም ያዘንኩበት ቀን ነበር የሀገሪቱ መልውና ከፍተኛ አደጋ ላይ መሆኑንም የተረዳሁት ከዚያ በኋላ ነበር በ1970 ምጽዋን ለማስደፈርን ና ጓዶች የከፈልነው መስዋዕትነት እያሰብኩ አልቅሻለሁ ስሜቱን እንደዚህ በጽሑፍ እንደምታርከው ቀላል አይደለም ከህዝብ አካል ተከፍለ ህይወትህን ኖረ ለአገር ክብር ሰጥተ ጠላትህን እግር ስር አንበርክከ በክብር መሞትን መርጠ እና ህዝብህን መታደግ አንዱ ወታደራዊ ግዳጃችንና ተልዕቋችን ነበር ይህንም መርህ ተቀብለን ሰንደቅ ዓላማችንን ክንዳችን ላይ ጠቀለልን ለኢትዮጵያ አንድነትና ክብር ስንል ምጽዋ ላይ በተደረገው ጦርነት ሀገራችንና ወገናችንን አኩርተንም ነበር በተለይ ከስልጠና እስከ ጦር ግንባር አብሬያቸው ዘመቼ በኤርትራ ባህር በምጽዋ ጦር ግንባር ታሪክ ሰርተው የወደቁትን የልዩ ወታደራዊ ክፍል ስፔሻል ፎርስ አባሎች ያሳለፍነው ተጋድሎን ሳስብ ሆድ አሳይ ይህን ሁሉ የሰው ኃይል ጨርሰን ለማስያዝ የከፈል ነው መስዋዕትነት ከንቱ ሆኖ መቅረቱን ስገነዘብ ልቤ በአንድ የደነዘ ስለት የተወጋ ያህል ነበር የተሰማኝ በዚያ የበረሃ ንዳድ ስፔሻል ፎርስ ጓደኞቼ በደም የተጨማለቀ አካላቸውን በከባድ መሳሪያ ባሩር የተበወደሰ ሰውነታቸውን በረሃ የለበለበው ፊታቸውን በረሃብ የተጣበቀ አንጀታቸውን በውርጭና ባህሩር የተቃጠለ መላ አካላቸውን በሀሳቢ እየመጣ ሀዘን ገባይ የኢትዮጵያ ስፔሻል ፎርስ ወታደሮች የከፈሉትን መስዋዕትነት ለመረዳት በውስጡ ካላለፍኩ በስተቀር በቃል ለማስረዳት ከባድ ነው በጥይት እርሳስ እየተቆላን በቦምቡር ጅብኝ መላ አካላችን እየነደደ ለአንቃቸው እሳት በሚተፉ ከባድና ቀላል መሳሪያዎች በግንባርና በደረታችን በእግርና በጃ ችን በመላ አካላታችን ላይ ጥይቶች እያራገፉብን ደማችንን አፍሰን ውድ ህይወታችንን ለቀይ ባህር ምጽዋ ላይ በአጽንትና በደማችን ታሪክ ሰርተን ነበር ግዳጃችንን የተወጣ ነው ወገን ብቻ ሳይሆን የጀግንነታችን ልክ የቱ ድረስ እንደ ነበር ምጽዋ ህያው ምስክር ናት ቢሻው በጨበጣ ጥሎ በኮማንዶ አንድ ይበቃል ስፔሻል ኮማንዶ እየተባለ ይገጠምላቸው ነበር ምን ዋጋ አለው ይቅርታ ወደ ረጅም ትዝታ አስገባው በኋላ መጨረሻ እንዴት ሆናችሁ በወቅቱ ስራችንንም ሳናጠናቅቅ ከሰብ እንድንመለስ መታዘዛችንን የፕሮግራሙ አዘጋጅ አቶ ሲሳይ ታደሰ ነገረኝ የሚገርም አዲስ አበባ ኤርፖርት ከገባም በኋላ በማግስቱ የአውሮፕላን በረራ በሀገሪቱ ተከለከለ አንድ ቀን ብንቆይ አዲስ አበባ እንመለስም ነበር ወያኔም አዲስ አበባን ከተቆጣጠረ በኋላ ሰራዊቱን በትነው ጎዳና ላይ ለማኝ ያደረጉት ይሄ ክፋት በጣም ልብ ነበር በወቅቱ የኢትዮጵያ ታሪክ እዚህ ላይ ያበቃ ነበር የሚመስለው ሆኖም ሙሉ አድሮ የዘሩትን መልሰው አጭደውታል የጊዮን መጽሄት ቀጣይ ጥያቄ ህውሀት አዲስ አበባ ከገባ በኋላ ለምን ያህል ጊዜ ቆየ የጦር መኮንኖችን ወያኔዎች ወደ ሆሎታ ወስደው ጦር ካምፕ ውስጥ ለተወሰነ ጊዜ ያስቀመጡን ቆይተው ወደ ጦር ላይ አጋዙን እዚያም ታድሶ ብለው አሰሩን ጦር ላይ ሁሉ ነገሩ በአውሬና በወያኔ የታጠረ ነበር እዚያ ያለን አንድ ቀን አብሮኝ የነበረውን የቀድሞ አለቃዬን ሻለቃ አለቃ ክፍለ ያቦቸርን ከስርና ምልጥ ብያ ማከርኩት እሱም ለጊዜው እንዳልተዘጋጀበትና ልጆች ስላሉትም በአንድ ጊዜ ለመወሰን ተቸገረ እኔ ደግሞ በስልጠና ወቅት የተማርኳትን ማምለጥና መሰወር ለዚህ ጊዜ ማገልገል ነበረባት እንዴት ከዚህ እስር ቤት ማምለጥ እንዳለብኝ ከራሴ ጋር ተማከርኩ እስረኞችን ለመጠየቅ በየቀኑ ከሚመላለሱት አሽከርካሪዎች ጋር ስለ ጉዟቸው ጥያቄዎችን በማቅረብ የተለያዩ መረጃዎችን ለመሰብሰብ ቻልኩ በተለይ ከአዲስ አበባ ጦን ላይ ድረስ ያለው ፍተሻ ምን እንደሚመስልና የት እንዳለ እንዲሁም መንገደኞች ለማለፍ የሚጠበቅባቸው ግዴታዎችን አስመልክቼ መረጃዎችን ሰበሰብኩ ስለዚህ ፈታሾች አንድን ተጓዥ ፍተሻውን ለማሳለፍ ከሾፌር ከረዳቱ በቀር በዋናነት መታወቂያ እንደሚያስፈልገው ገባኝ ስለዚህ እኔ ስልት ነደፍ ሾፌሩን አግንቼ መታወቂያ ስረቶ እንዲያመጣልኝ ስጠይቀው ከባድ መሆኑን እንደማይቻል ነገረኝ ነገር ግን ሌላ መንገድ መቀየስ ስለነበረብኝ ከረዳቱ ሾፌሩ ጋር በመነጋገር እኔ እንደ ረዳት ረዳቱ ደግሞ መታወቂያውን ይዞ እንደ ተሳፋሪ ሆነ ለመጓዝ ተስማማን በነገራችን ላይ ሾፌሩ ከሰራዊቱ በቦርድ የተሰናበተ በመሆኑ ደፋር ነው ድፍረቱም ለእኔ ሀሳብ በዚ በዚያ መሰረት እኔ ረዳት እርሱ ተሳፋሪ ሆነን ፍተሻዎችን ሁሉ አለፍን በዚህ መልኩ በሎንችና ተሳፍሬ አዲስ አበባ ገባሁ ለዚህ ሁለታቸውም አንድ ሺህ ብር ከፍያለሁ ያረፍኩትም አስመራ መንገድ አንዲት ዘመዴ ቤት ነበር በወቅቱ ጓደኞች የአገር ፍቅር አርቲስቶቹ እነተፈሬ አለሙ አብራር አብዶ አበበ ኪሮዝ ዮሐንስ ብርሃኑ ከሌሎችም ቲያትር ቤቶች በስም የማልጨርሳቸው በጣም ብዙ ጓደኞች ነበሩኝ እኔ ታስሬ በነበረበት ወቅት የአንድ ወር ደሞ ዜና የአገር ፍቅር አርቲስቶች አዋጥተው በተፈሪ አለሙና በአብራር አብዶ በኩል ሆለታ ድረስ ልከውልኛል ጓደኛ የተፈሪ አለሙ ግቢው ውስጥ ጠያቂ ሆኖ ገብቶ ስንጫወት ውለን ሊወጣ ሲል ግቢው ተዘግቶበት እኛው ጋር አብሮ አድሮ ጠዋት ሲነጋ ወጥቶ ሄዷል በዚያን ጊዜ የነበረን ፍቅርና መተባበር ይህን ይመስል ነበር በነገራችን ላይ አብዛኞቹ የአዲስ አበባ ልጆች ጓደኞቼ ወታደራዊ መኮንን መሆንን አያውቁም ሲቪል ልብስ ስለሆነ የምለብሰው የአገር ፍቅር ሰራተኛ ነበር የምመስላቸው እኔም ስለማልናገር ጋዜጠኛ መሆኔን የሚያውቁት ከአገር ፍቅር ልጆች ጋር የነበረ የትስስር ቲያትርና ስነ ጽሁፍ አፍቃሪ በመሆኔ ብቻ የመጣ ነበር ከአገር ፍቅር ጋር የቅርብ ቅሮኝት ሊኖረኝ የቻለበት ብዙ ምክንያቶች ቢኖሩም በጣም ተግባቢ ተግባቢና ተጫዋች አዛኝም በመሆኔ በችግሬ እንደደረሱልኝ በደስታም ሆነ በክፉ ጊዜም እስካሁን ድረስ አልተለያየንም እውነቱን ለመናገር በጣም ያከብሩኛል በጣም ይወዱኛል እኔም ለእነሱ ትልቅ አክብሮትና ፍቅር አለኝ አንዱ ጓደኛችን የሆነ ነገር እንኳን ከገጠመው ተፈሪ ደውሎ ይነግረኛል የጊዮን መጽሄት ቀጣይ ጥያቄ በምን አጋጣሚ ከሀገር ወጣ ከመውጣትስ በፊት ትዳዳር አልመሰረትክም ነበር አቶ አለባቸው አልመሰረትኩም ግን አንድ የሆነ ታሪክ ላጫውት አንዳንድ ጊዜ ከስራ መልስ የምናመሽበት ቡና ቤት ነበር ከሀገር ፍቅር ቲያትር ቤት ዝቅ ብሎ የሆቴሉ ባለቤት አንድ ቆንጆ ሴት ልጅ ነበራቸው አንዳንድ ጊዜ ቤተሰቦቿን ለማገዝ ትመጣ ስለነበር ከእኔ ጋር ተዋወቅን ቤተሰቦቿ ሳያውቁት በምስጢር ጓደኝነት ጀመር ብዙ ሰዎች ስለሚያስቸግሯት እኔ ጋር ካልተጋባን እያለች ያስቸገረችኝ በዚያን ወቅት ገና አብደን ያልጨረስን ጎረምሶች ነበር አንድ ቀን አርብ ምሽት ወጋየው ንጋቱ አብራር አብዶ ተፈሪ ያለሙና እኔ ተሰባስበን ቢራ እየጠጣን ሞቅ ብሎን እንጫወት ነበር ልጅቱ በድንገት መጣች አባቱ የሉም ጨዋታ ተጀመረ ምስጢር ሁሉ ተዘርግፎ ሁሉም ሰሙት የጋብቻውን ጉዳይ ተነስቶ ሰርጉ ዝግጅት እንዲጀመር ፕላን ማውጣት ጀመር ወጋየው ንጋቱ አብራር አብዶና ተፈሪ አለሙ እሁድ ጧት ሽማግሌዎች ሆነው አባቷ ቤት እንዲሄዱ አርብ ማታ ተወሰነ እሷም ለእናቷ እሁ ሽማግሌዎች ስለሚመጡ ዝግጅት እንዲያድርጉ እንድትናገር ሀላፊነት ተሰጣት ተፈሪ ደግሞ እኔ ሚዜ ነው እንጂ ሽማግሌ ያለሆንም ብሎ አስቸገረ በዚያ ምሽት ሌላ ሰው ለማግኘት ስለሚያስቸግር ወጋየው ንጋቱና አብራራ አብዶ ብቻ እንዲሄዱ ተወሰነ ውሳኔ ላይ በጣም ቆራጥ ነኝ በነገራችን ላይ አገር ፍቅር ቲያትር ቤት በስሜ አይጠሩኝም መይሳው በሚል ቀጽል ስም ነው የሚጠሩኝ ስሙን ያወጣልኝ ነፍሱን ይማረውና ፍቃዱ ተክለ ነው አንድ ምሽት አብረን ድራፍት እየተጎናጨን ስንጫወት ፍቃዱ የሰራውን ቴዎድሮስ ቲያትርን ከ12 ጊዜ በላይቸው ስለነበር ቲያትሩን በቃል ያውቀዋለሁ በአጋጣሚ የቴዎድሮስ ቲያትር ጉዳይ ተነሳ ከመጀመሪያ እስከ መጨረሻ ድረስ ፍቃዱ ተክለ ማርያም የሰራውን ቴዎድሮስን ምንም ሳልሳሳት ቃለ ተውሌቱን እንደሱ ወኝ የታረኩለት ፍቃዱም ተገረመ ደስ አለው ከዚያ በኋላ መይሳው የእንተ ስም ነው ብሎ ሰየመኝ ከዚያ በኋላ ነፍሱን ይማረውና ዮሐንስ ብርሃኑ ወሬውን አሰራጭቶት ጓደኞቼ ሁሉ ሰሙት ከዚያን ጊዜ ጀምሮ ስሜን ትተው መይሳው እያሉ መጥራት ጀመሩ እኔም አቤት ማለት ጀመርኩ እስካሁንም ድረስ ስሙ ጸርቆ ስንገናኝ መይሰው ብለው ነው የሚጠሩኝ ወደ ጀመርኩት የሽምግልና ታሪክ ልመልሰ ለትዳር የመረጥኳት ልጅ ለአባትና እናቷ ተናግራ ሽማግሌዎቹ ተልከው ጋብቻው ተፈቀደልኝ ወደ ትዳሩ ልንገባ እኔም ቤተሰቦቼን አስተዋውቄ ሽርጉድ ተጀመረ ነገር ግን ከልጅቱ ጋር መስማማት አቃተን ከጓደኞቼ ጋር ለመገናኘት እሷን ማስፈቀድ ግዶ ሆነብኝ እኔ ገና ዘልዬ ያልጠገብኩ ጎረምሳ ነኝ እንዴት ብዬ ነው የሚሄድበት ቦታ ሁሉ እየነገርኩ አስፈቅጅ የምዘልቀው በእውነት ልለምደው አልቻልኩም በዚህ ምክንያት ነጻነት ናፍቀኝ ሳንጋባ ሽምግልናውም ሳይጸና ቀራ ከእሷም ጋር አልቀጠል ነው ካኪነ ጥበቡ ጋር ያለ ተዛምዶ ኪነ ጥበብ በጣም ወዳለሁ ከኪነ ጥበብ ውጭ ጤናማ ህይወት ያለ አይመስለኝም ሀገር ፍቅር ገብቼ የቆየሁትም ለዚህ ነው ሀገር ፍቅር ደሞዝ ባይከፍለኝም ከሰራተኞቹ እኩል ነበር የምታየው ከጦል ላይ እንደመጣው አስመራ መንገድ የነበሩት ዘመዴ ቤት ተቀምጬ ፊልም መጽሐፍ ጀመርኩ ጸጸት የሚለውን ፊልም ጽፌ ስፖንሰር ፈልጌ ወይዘሮ ሩቅያ አህመድን በወንድማቸው ባቶ ገረሙ በኩል አገኘው አርቲስቶችን አሰባስቤ ፕሮፌሽናል የሆኑ የፊልም ኮርፖሬሽን ሙያተኞች ጋር ነው የሰራውት በዚህ አጋጣሚ ለዚህ ፊልም መሳካት ከጎኔ ሳይለ የረዳኝን የረጅም ጊዜ ጓደኛ የተስፋዬ ሲማን ሳላ መሰግነው አላልፍም እንደነገርኩ ፊልሙን ቀርጽን ከጨረስም በኋላ የቴባል አስመጪና ላኪ ስለነበር ፓስፖርት አውጥቶልኝ ስኮላርሽፕ ሆላንድ ላከኝ የጀርመን የእንግሊዝና የሆላንድ ቪዛ ስለነበረኝ ሆላንድ መሄደን ሰርዤ ቤተሰቦቼ ጋር እንግሊዝ ሀገር ለንደን ቀረው ለንደን የስደተኝነት መብት ላለፉት 30 ዓመታት ተቀመጥኩ ለክብሯ ለዳር ድንበሯ መከበር የልጅነት ወዜን ሳልሰስት ለ13 ዓመት ያገለገልኳት ደሜን ያፈሰስኩላት የሀገር የሰዎች ሁለት አቢስ አድርገው በየትኛው መንግስታዊ መስሪያ ቤት እንዳልቀጠር ሜዳ ላይ ሲጥሉኝ ከፍቶኝ ሀገሬን ትቼ ስሰደድ ተቀብለው ያስተናገዱኝ እንግሊዞች ነበሩ እናም እንግሊዝን እንደ ሁለተኛ ሀገር ያድርጌ ሁለት ወንድ ልጆችን ወልጄ ላለፉት ሰላሳ አመታት የስደት መጠለያ ቤት ያድርጌ ነው እየኖርኩባት ያለሁት ኮሌጅ በመግባት የፎቶግራፍ ጋዜጠኝነት ሙያን ተመሬም ጨርሻ ያለሁ ከዚያም በአለም አቀፍ የፎቶግራፍ ጋዜጠኝነት ሙያ በለንደን ማራቶን በዩኬ አትሌቲክስ ና በሌሎችን በርካታ ዝግጅቶች ላይ እየተገኘው በመስራት መኖርን ህይወት ያደረግኩት የተወደዳችው የጊዮንቲዩብ ቲዩብ አድማጮቻችን ጆን መጽሄት በቁጥር 26 ግንቦት 2015 ከቅርስ ባለሙያው አለባቸው ደሳለኛ በሻጋር ያደረገችው ቆይታ በዚህ አልተጠናቀቀም ቀጣዩን ክፍል እንመለሳል